con sus guitarras. No tiene la fase exactamente para Miguel de Mendoza. እግዚአብሔር ሁሉ ጊዜ ይባርከዋለሁ፣ ምስጋናውም ዘወትር በአፌ ነው። ነፍሴ ለእግዚአብሔር ትከብራለች፣ ገድሎች ሰምተው ደስ ይላቸዋል። እግዚአብሔር ከኔ ጋር ታላቅ አድርጎት። በጣም የነካኝ ቃል ይህ ነው። ዳዊት ከላይ ከፍ ብላችሁ ያለው ቃል ስታደርጉ ባሳደደው በአብሜልክ ፊት መልኩ በለወጠ ጊዜ በሄደ ጊዜ የዳዊት መዝሙር ነው የሚለው። ዳዊት በችግር ውስጥ ሆኖ በመከራ ውስጥ ሆኖ እግዚአብሔር ሁሉ ጊዜ ይባርከዋለሁ። ነገር ቢሳካም አመልከዋለሁ፣ ባይሳካም አመልከዋለሁ። እኔ እግዚአብሔር ለመመስገን ወይም እግዚአብሔር ለመባረክ ምክንያት ምፈልግ ሰው አይደለሁም እያለ ነው ያለ እና ስለዚህ ይህ ብቻ ሳይሆን ይህንን ደግሞ የሚሰሩ ገረሮች ምን ገር ማለት ገር ማለት ቅን ማለት ነው። ቅን ለእግዚአብሔር ቅርብ የሆነ ሰው እና እነሱ እንኳን ደስ ይላቸዋል። ስለዚህ እግዚአብሔር ከኔ ጋር እናመሰግናለን። ሃሌሉያ፣ ክብር ለኢየሱስ ይሁን። ሃሌሉያ የምትኖር ኢየሱስ ነው ሁሉን
ኢየሱስ ብቻውን ጌታ ነው። እስቲ አመን በሉ። ሃሌሉያ!
መጽሐፍ ቅዱስ ሲናገር ለኢያሱ እግዚአብሔር እንዲያለ ከሙሴ ጋር እንደነበር ካንተ ጋር ሆናለሁ። ሃሌሉያ። ከሱ ጋር እግዚአብሔር ከሆነ ተራራ በፊቱ አይቆምም፣ የሚከለክለው ነገር አይኖርም። ብቻ እግዚአብሔር ከእኛ ጋር ይሁን። አራሜ ብን በኢየሱስ ብቻ እግዚአብሔር ከእኛ ጋር ይሁን። I'm not gonna let you go.
Yeah, my dad.